ዛሬ መንገዴ ከኛ ጋራ አንድ ግዳ ይጀላችሁ ቀርብ ያለሁኝ ኡስታዝ አቡበከር አህመድ ይባላል የእስልምና ሃይማኖት መምህር ከልብ ከልብ ነው የምናመሰግነው የማመሰግናለሁ በዚህ መልካቾቻችን ደግሞ አንዳንድ የምናልባት የማያቋቸውንም ነገሮች ሊሆኑ ይችላሉ ያለህን ባንዳንድ ጉዳዮች ላይ ያለህን አቋም እሱን ለማካፈል ስለመጣህ በጣም ነው ማመሰግነው እኔ ሳይህ ወጣት ነህ ስለዚህ አንተ ብዬ ልቀጥል አንተ ብዬ ልቀጥል እያልኩ ነው አንተ ብቴ በለጠ ቅርብ ያደርጋል አንተ ምሌ በለጠ ተላጭ ሆናል ንጻውንንም እንድንጫወት ትሰጠናል ለአንድ ሃይማኖት መሪና በሃይማኖት ውስጥ በጣም ለበረታ ሰው በሀገር ጉዳይ ላይ ሀገራዊ በሆኑ ጉዳዮች ላይ ማህበራዊ በሆኑ ጉዳዮች ላይ ጠልቀው መግባትና መሳተፍ ምን ያህል ጥሩ ነው ምን ይጠቅማል አስፈላጊነቱን እንዴት ታየዋለህ ምክንያቱም አንዳንድ በአንዳንድ እምነቶች ውስጥ ያሉ ሰዎች እንደው እኔም ገጥመውኝ በአንዳንድ በሚዲያዎች በሶሻል ሚዲያዎችም ሲናገሩት እንደምሰማው መደበላለቅን ብዙ አይፈልጉም እና ያንተ ሐሳብ ምንድነው እንግዲህ ሀገርን ከማህበረሰቡ ነጥሎ ማየት አይቻልም የኔ ኢትዮጵያን ስናስብ ኢትዮጵያ የዚች ሀገር ዜጎች ነን የኢትዮጵያ ሁለንተና የገጽታ ይመለከተኛል ብዬ አስባለሁ እንደ እምነቱ አስተምሮት በሰዎች በፖለቲካ መሳተፍ ወይም ደግሞ በሀገር ላይ ባለ የተለያየ ጉዳይ ላይ መሳተፍ እምነቱ አይከለክላቸውም እምነታቸውን በአግባቡ መፈጸም ሌላውም ነገር ላይ ተመሳሳይ የሆነ አቋም እንዲኖራቸው ይፈልጋል ስለምና ለሁሉም ነገር ፍትሃዊነትና መካከለኛ ነገር እንዲያዝ ይመርጣል ሰዎች መካከለኛ አቋም እንዲኖራቸው ሁልጊዜ ከጽንፍ ይወጣ ዳር ዳር ያልወጣ ሁሉንም ስርዓቱን ነብይ መሐመድ ሰለላሁ ዐለይሂ ወሰለም ግልጽ የሆነ መልእክት አላቸው ሰው በተለያየ ኃላፊነቶች ውስጥ ሊኖር ይችላል ግን ለቤተሰብ ሐቅ አለህ ለራስ ሐቅ አለህ ወይም ደግሞ ለምትመራው ማህበረሰብ ለምትኖረው ለሁሉም ለያስካቸው ነገሮች ሁሉ ቦታቸውን ስጣቸው ይላሉ በተገኘበት ቦታ ላይ እና ይሄ የእስልምና አስተምህሮት ነው አይከለክለው ማገር ጉዳዮች ላይ መሳተፍ እኔ ፖለቲካ ሰው አይደለሁም ፖለቲከኛ ስላልሆንኩ ስለ ፖለቲካው ብዙ ልል አልችልም እንደ ሀገር ግን ሀገርን በተለይ ሀገርን በማገልገል ሀገር ላይ የሚደረጉ የተለያዩ ማህበራዊ እንዲሁ ኢኮኖሚያዊና እንዲሁ ለማህበረሰብ ይጥቅማል ለሀገር ይጥቅማል ተብሎ የሚባለው ነገር ላይ ቀዳሚ መሆን በእስልምና አስተምህሮት ውስጥ ግልጽ ነገር አለ በመልካም ነገር ላይ ተባበሩ ይላል መልካም የተባሉት ነገሮች ሁሉ መፈለግና የዛ ባለቤት ሆኖ መንቀሳቀስ እነቱ ያዛል በየትኛውም ቦታ ላይ ቢሆን ያተከባር ማለት ነው ከዛ ባለፈ ግን ሁሉ ግዜ የኛ ሚዛናችን ነው ሚዛን ፍትሃይነት እስከተጠበቀ ድረስ መሄድ የምንችላቸው መስመሮች እንሄዳለን ስለፈለግናቸው ብቻም ደሞ መሆን የለብንም ሰው በኖርበት አሳካዋለሁ ኖርበታለሁ የሚለው ነገር ላይ እንዲኖር ደሞ እስልምና ያዛል ለመሐመድ ሰለላሁ ዐለይሂ ወሰለም ባልደረባቸው በጣም ፈሪሃ አላህ ተብሎ የሚታወቅ በጣም ልቡ ለቀናይ የሆነ ሰው እንደው ጦርም ላይ ሲሳተፍ የሆነ ቦታ ላይ ሲሄድ እንደው እኔን እንደው መሪ አርጉኝ አላችሁ አንተ ለመሪነት አልተፈጠርክም ማለት እና አትለመነው ማለት አይን መሪነት አማና ነው ከባድ ነው ተጠያቂነት ነው ስለዚህ ራስን ሌላ ጫናት ለዚህ አልተፈጠርክም ከዚህ ራስን ጠብቅ ያሉበት አጋጣሚ ሰው በሚሆንበት አንዳንዱ ደግሞ ሲፈጠር ደግሞ ለዛ ብቻ የተፈጠረ ሰው አለ እንደዚህ አይነት ነገር የሚኖረው ሰውና አቅሙ ያለው ያን ያለውን አቅሙን በትክክለኛ ለሰው ዘር በሚጠቅም ነገር ላይ ማዋል እምነቱ አይከለክለውም and i think መድረክ ላይ ተጋብዘህ ስለተናገርከው ነገር አሁን ተዛለኝ የኖሩ የሚሞቱ አሉ የሞቱ የሚኖሩ አሉ ብለህ ነበር ምን ማለት ነው እኔ ያው እንደ እስልምና አስተምህሮትና እንደ ኖርኩበት ትምህርት ሰው ልጅ እዚህ ምድር ላይ ሲመጣ የተፈጠረለት ትልቅ ዓላማ አለው በምድር ላይ ሆነ ነገርን ጨምሮ አሳክቶ ለመሄድ ነው ብዙ ጊዜ እናገራለሁ አንድ ትልቅ ግብጻዊ ምሁር በምድር ላይ መጣ አንዳች መልካም ነገር መጨመር ካልቻል ካንተ ጭማሪ ሸክም ነህ ይላሉ እና ሰው ልጅ መጥቶ እዚህ ምድር ላይ መጥቶ የሆነ ነገር አበርክቶ ሳይኖረው ካለፈ ኖሯል ተብሎ አይታሰብም ለዚህ ሲባል ሃይማኖቱ በስነ ሰው የሚያጠኑት ምሁራኖች ሰዎችን በቁጥር ይከፍሏቸዋል አንዳንድ ሰው እንደ አንድ ሰው የሚባል ሰው አለ 100 ሰው የሚባል ሰው አለ 1000 ሰው ማህበረሰብ የሚወክሉ ሰው ግለሰብ ናቸው ግን ከባድ ቁጥር ይሏቸዋል የብዙሃንም መወከል የሚችሉ በመኖራቸው ብዙ ቦታ ሊሸፍም የሚችሉና ስለብዙ የሚጠቅሙ ሰዎች ይኖራሉ እኔ ኖረ ሞተ የሚባሉ ሰዎች ተወለደ ሞተ በቃ ታሪኩ ይሄ ነው ተወለደ ሞተ ነው በሱ ህይወት ውስጥ ምንም የተለየ እሱን ሊያስተውስ እሱን ቦታ ላይ ያሰጥ የሚችል ምንም ነገር በህይወት ውስጥ ሚና ኖሮታል ኖረም ያ ሰው ኖረ ሞተ ነው የሚባለው ምንም በቃ ሚና አልባ ነው
ሌላው ሰው ደግሞ ሙቶ የሚኖር ሰው አለ ማለት ዘመን ተሻጋሪ ሆነ ስራ የሚሰሩ ሰዎች በመድር ላይ የሚኖሩት እድሜ ውስን እድሜ ይኖራቸዋል 100 50 60 ሊኖሩ ይችላሉ ግን ክፍለ ዘመናትም እንዲኖሩ ያስገድዳሉ በሰው ልጅ ልብ ሁሉ ጊዜ እናፈቃሉ ምድር ፈገግታቸው አለ እነሱን እንዲያስብ ሰው ልጅን ያስገድዳቸዋልና እነዚያ ሰዎች ሁለተኛ እድሜ ሶስተኛ እድሜ ያላቸው ከሞቱም በኋላ እንዲታወሱ ስማቸው እንዲነሳ ከላይ እንዲቀመጡ ያደርጋቸዋልና መልካም ተግባር ይላሉ ይሄ ሰው ልጅ ማለት ይላል አንድ ትልቅ ገጣሚ የሰከንድና የደቂቃዎች ጥርቅም ነው ለነፍስ መልካም ነገር ስራላት መልካም ነገር ሁለተኛ እድሜ ነው ይላል ከሞትክም በኋላ የምትታወስበት እድሜ ምናልባት አንድ ሰው 40 አመት በመድር ላይ ኖራ ግን ከሞተ በኋላ 400 አመት እሱ የሚያስታውስ በጣም ብዙ መልካም ነገሮች ይኖርታልና ሞተው የሚኖሩ ሰዎች አሉ ደሞ ይኖሩ መኖራቸው ሳይታወቅ የሚያልፉ ሰዎች አሉ ምናልባት ሰዎች እንደዛ እንዳያደርገ ነው የምመኘው በሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢ በነበርክበት ጊዜ በሽብሩን ወንጀል ተጠርጥረ ታስረ ነበር እስር ቤት ነበር ስንት ጊዜ ታሰርክ እኔ ያው 4 አመት ከ6 ወር ነው የታሰርኩት የተፈረደብኝ 22 አመት ነው 22 አመት ፍርደኛ ነበርኩኝ የታሰርኩት 4 አመት ከ6 ወር ነው የሙስሊም መፍትሄ አፈላላጊ ኮሚቴ ሆኜ በሙስሊም ማህበረሰብ በ2004 የመብት ትግል እንቅስቃሴ ነው ሙስሊሙ በእምነት ጣልቃ በገብነት በነበረው በመንግስት ባደረጋቸው ጫና በእምነቱ ላይ ግልጽ የሆነ ጣልቃ ገብነት እምነት ለመረጥላችሁ በሚል ደረጃ የመጣበት ህዝቡ ተቃውሞ ድምጹን አሰምቷል ከባድ ጊዜ ነበር በተለይ ከ97 በኋላ ኢትዮጵያ ላይ ያለው የፍርሃት ድባብ የሰፈነበት ጊዜ ነበር ሙስሊሙ በእምነቱ የመጣው ነገር ላይ ምንም የሚደራደር ባለመሆኑ ለመንግስት ሰላማዊ በሆነ መልኩ ድምጹን አሰምቷል ምናልባት ለሰላማዊ ትግል ሞዴል መሆን የሚችል ሚሊዮኖች የተሳተፉበት ድምጻቸውን ብቻ ያሰሙበት ያለምንም ሌላ ኮሽታ ለሌላው ሁሉም ትልቅ የሚባሉት በአሁን ሰዓትም ላይ በፖለቲካው አሳሰብ ላይ ያሉ ሰዎች ምስክርነታቸውን የሰጡበት ተግባር ነው የፈተፈጸመው በአጋጣሚ እንግዲህ በዛ ሂደት ውስጥ ከነበሩት የመፍትሄ አፈላላጊ 17 ኮሚቴዎች ውስጥ አንዱ ነኝ የመፍትሄ ኮሚቴው ሰብሳቢ ሆኜ የተመረጥኩት እኔ ነበርኩኝ ያንን የማህበረሰብ እንቅስቃሴ ትግል የድምጻችን ይሰማን ትግል ለመምራት በዛ ሂደት ውስጥ በጣም ትልቅና ወሳኝ የሚባሉ እንደ ሀገር ለሀገር የሚጠቅሙ ዛሬ ብላለው እዚህ የመጣንበትም ለውጥም ነው ፍሬ ማሳያ የነበረ ፊት ለፊት ወጥቶ አደባባይ ላይ ግፍን የተቃወመና የመጣውን ዋጋ ለመክፈል የተንቀሳቀሰ የማህበረሰብ ትግል ነበር ያ ትግል እኔ የዚህ ትውልድ አካል በመሆን ይኮራለሁ በዛም ትግል ውስጥ እንኳን አይደለም በሰብሳቢነትና በመሪነት ቀርቶ የዛ ትግል ተበመሳተፈና በዛ ምክንያት ያው እንግዲህ መጀመሪያ መንግስት እንደ ጥያቄ እንዳለው አካል አስተናግዶናል ጠርቶናል በሚኒስትር ደረጃ ዋይቶናል ኮሚቴ ብሎ ተቀብሎናል የህዝብ ወከልና ይዘናል ከዛ በኋላ ግን እሱ የሚፈልገው ነገር ብቻ ስላልተፈጸመ ወይም ደግሞ እሱ በሚፈልገው መንገድ ስላልሄደ ስም ቀይሮ አሸባሪ ብሎ ወንጀሎናል ከሶናል እኔ አንድ እንደ ሃይማኖት መምህር የርኩበትን መስመር አቋለሁ የራሴንም የምትጓዝኩበት ማንነትም ስለማቀው ይሄ የሽብር ተግባር ከማንም በላይ ማውግዝ ምቃውም ነኝ ሽብር ተግባር እምነት አይፈቅድም ሽብር የሚለውን ተግባር ያው እንግዲህ ዛሬ መሬት ላይ ያለው ሚዲያው የሚሰራው ተቃራኒ የሆነ ፓርት እንዳለ ሁሉ እምነቱ ይሄን አይደግፍም የሰው ልጅን ሰላም ደህንነት ስለ ሰላም በጣም የሚሰብክድ ነው ከእምነቱ ከስያሜው ጀምሮ ኢስላም ሰላም ነው የሙስሊሞች የመጀመሪያ ሲገናኙ የሚለዋወጡበት ሰላምታ ሰላም አለይኩም ነው ሰላም ላንተ ይሁን ነው ሰላም የሁሉ ነገር መሰረት ነው ብሎ የሚያምን ዲነውና ይሄ ሽብር የሌሎችን ህይወት ሰላም ሊነሳ የሚችል ተግባር እንዲፈጸም አይደግፍም እንዲሁ አይፈቅድም የሰው ልጅ ህይወትን ክብር የሚሰጥ ዲን ነው ከዛ አንፃር የኛ ማንነት የኛ መገለጫ አይደለም እነዚህ ድራማዎች ናቸው ያንን በፈለገበት ጊዜ የፈለገውን ህግና ስርዓት ያወጣል የፈለገውን አካል ከጸረ ሽብር ህጉ ጀምረሽ ስትነሺ ጸረ ሽብር ህጉ ግለሰብን ለማጥቃት ወይም ለሆነ ቡድን ለማጥቃት የወጣ ህግ ነው ህጉ ግን እኮ የሚደግፈው እናንተን አይደለም ሚገርምሻው ህጉ መሬት ላይ ወረቀት ላይ ያለው ህግና ከዛውጭ ያለው ህግ እኛ ማከላይ መማዝ ነው የነበረው ህገ መንግስት ምናን ብለሽ ስታነሽ ህጉ እኮ እንደዚህ ነው ብለሽ ይሄን ህግ እንዲሁ ቀቅለ ብለሽ ፍትሽ ይቀዱታል ህገ መንግስቱን ህግ ምናምን አገሪቱ የምትመራበት ሌላ ህግ አለ ይሉሻል ስለዚህ ይሄኛው ሌላ ነው ግልጽ መልእክት ነው ግልጽ ነው የተጓዝንበት መስመር ይታወቃል የዛ ሂደት አካል ሆነን እንግዲህ በዛ ነው ለሽብር የተቆጠረብን ጥያቄ መጠየቃችን ግልጽና የማያሻሙ ጥያቄዎች ለባጠቃላይ ይሄ ሽብር የሚባለው ነገር ዛሬም እንደ ዓለምም ይሄ የጋራ የሆነ ስምምነት የሌለበት ዲፊኒሽን ከቃሉ ጀምሮ ፍቺ ጀምሮ ማን ነው አሸባሪ ምንድን ነው አሸባሪ የሚባለው ነገር ዓለም ላይ ጉልበት ያላቸው ሰዎች ሌሎችን ለማጥቃት በሚሄዱበት ዛሬ ፍልስጤምን ስትመለከች ፍልስጤን በእስራኤል የተወረረች ምድር ናት ፍልስጤም ላይ አገር የተወረረባቸው መሬት የተወሰደባቸው ሰዎች አሸባሪ ተብለው ወራሪዎች ደግሞ ተሸባሪ ሆነዋል
بكا اونت حايل نو اونت غنزب نو يا هونال اونت يالاتشو سوچ اونتاچو ماوطات بمايچلو بوتني تا تدبكو تاغنيالش عالم لا يالو يتزابا يي فته يمازابات هيدت بعالم لا يالو تمتايچو بتلاي بوتا ميسطوت النغر سنملك تلك ماساي هونو تاغنياولش اني يزاو انداكال سلبا ني بيي نمامن يزاو انداكال سما بمانتي وين باستاسسبي بمنتي يميدرسو لفتلو زي هاجر لاي اكل اني بمنتي ሌላው በአስተሳሰቡ ሌላው ደግሞ በተለያየ ማንነቱ ስም እየተሰጠ ወይም ደግሞ ፖለቲካ አስተሳሰቡ ስም እየተሰጠው ሽብር እየተባለ የነበረውን የፖለቲካ ስርዓት መቃወም ወይም ደግሞ አስተሳሰብ ተቃራኒ መሄድሽ ብቻ አንቺን ያን ስም ያሰጥሻል። ገመንግስቱም ላይ የመንግስት ወደ ሃይማኖት አይገባም ሃይማኖት ደግሞ ወደ መንግስት አይቀላቀልም የሚባል ነገር አለና እንደዚህ አይነት ነገር ሲፈጠር አሁን በተለይ አሁን ባለንበት አንዳንድ ሰዎች የሚያነሱት የሃይማኖት ሰዎች ወደ መንግስት በጣም ተቀላቅለዋል ተገብተዋል የፖለቲካውን ዓለም ገብተውታል የሚባል ነገር አለና ይሄ ደግሞ መንግስት ይሄን ሲፈቅድ እንዲሁን ሲያደርግ ምናልባት በነሱ ስር ያሉትን ማህበረሰብ በአጠቃላይ በራሱ ስር ለማስገባት ሲያስብ ነው እንደዚህ የሚፈቅደው የሚሉ ሰዎች አሉ። እኔ መንግስት በሃይማኖት ጣልቃ መግባት የለበትም ሃይማኖት መንግስት ጣልቃ መግባት የለበትም በትክክል እንደ ህገ መንግስቱ ቃሉ ትክክለኛ ነው በትክክለኛውም ትርጓሜ ሊከበር ይገባል ይያምናለሁ። የመንግስትና የቤተምነቶች ወይም ደግሞ ሃይማኖተኞችና መንግስት ያላቸው በኩል ርቀት ላይ ሊቆሙ ይገባቸዋል። ሁሉም ቤተምነት ጋር ያው እቺ ሀገር ያሳለፈነው ስርዓት አለ እንግዲህ አንድ ምነት የበላይነት ሌላው የተገፋበት እንዲህ ሃይማኖትና መንግስት ግልጽ የሆነ ጋብቻ የነበረበት ብዙ አይነት ስርዓቶችን አልፈናል። እስካሁን ካለንበት ስርዓት ድረስ ደርግ መጣና ደግሞ ሁሉንም እምነት ጥሎ የኮሙኒስት አብዮቱን ይዞ እምነት አልባ የሆነ መንግስት ላይ ብሎ ተነሳ። ከዛለፈ መጣ ኢህአዴግም ሲመጣ እንደዚህ ሁሉ የሚያነሳቸው ነገሮች ሁሉ ግን ልክ ለሱ ፖለቲካ አስተሳሰብ በሚያመቸውና በሚፈቅደው መልኩ የሆነውን አካል ያገረበ እስከ ቤተምነት አመራሮች እስከ መመልመል እስከ መምረጥ ለምን ለፖለቲካው ታማኝ የሆኑትን እስከ ማምጣት የሆነ ድረስ በዛ አይነት ርቀት ውስጥ ከመሄድ ውስጥ መጥቷል። ዛሬ ላይ ያለው መንግስት አሁን ባለንበት ተጨባጭ ዶክተር አብይ መንግስት ምንድነው ሆን ያለበት አሁንም በኩል ርቀት መቆም አለበት። መንግስት ለሁሉም እምነቶች ዚያ ገላ ያማኝ የሆነ ማህበረሰብ ውስጥ ስትኖሪ መንግስት ስርዓት ውስጥ ምንኖር የሚችሉት የእምነቱ አካል የሆኑ ሰዎች መንግስት ውስጥ መግባታቸው አይቀርም። መለየት ያለበት የመንግስት ተቋማት በሚያደርጓቸው አገራዊ ተግባራቶች ውስጥ ህዝብን መሰረት ያደረገ ግልጋሎቶች ውስጥ እኩል ለዜጎች የሚሰጧቸው ግልጋሎት መኖር አለበት። እኔ እስልምና እምነት ተከታይ ነኝ ፊነ ላይ ተቀምጫለሁ። ዛሬ እስልምና ሙስሊም ሆኖ ሚኒስተር ያለ ሰው አለ ፕሮቴስታንት ሆኖ ሚኒስተር አለ ኦርቶዶክስ ሆኖ ሌሎች እምነት ተከታይ እምነት አልባ ሆኗል። እኔ ወንበሩ ላይ ስቀመጥ ህዝብን ነው ማገለግለው። እምነቴ ህዝብን ማገልገል ነው ስለ ህዝብ መኖር ነው መልካምነቴ ነው። እምነቴን እዛ ቦታ ላይ ማንጸባረቄ ነው ሌላ ችግር የሚፈጠረው። በምን ሄድባቸው ቦታዎች ላይ ወደ እምነታችን ምናደላና ለእምነታችን ምን ሆን ከሆነን ለዛ ምን ሆን ሰዎች አይደለንም መራቅ ነው ያለብን ከእንደዚህ አይነት ነገር ላይ እኩል መቆም ስላለብን። እቻገር የጋራ ሀገርናት ለእምነቱም እምነት ያለውም ለሌለውም እኩልናት እኩል ሰዎች በማንነታቸው ሊስተናገዱበት በኢትዮጵያነታቸው ክብር ሊያገኙ መሰጠት ያለባቸው መብት ሊሰጡ ልክ ኢህአዴግ ስርዓት ውስጥ ምናቀው ነገር ቆአለ። ትናንትኛ መብት ተሰጠይቂ መብት ተሰጥሽ ሁለት አንድ ዋለልሽ ነው እንደዚህ ጋር ያገኘሽ መብትሽ ሳይሆን እንደ ሁለት አንድ ተዋለልሽ እንዲቆጥ እንድትቆጥር ይታ ሰበ ያን እንድትገልጽ የተፈለገ ነው። ዛሬም ላይ መሆን ያለበት ይሄ አማኝ የሆነ ማህበረሰብ ለምነቱ ወይም ደግሞ በመንግስት ስርዓት ውስጥ ቅርበቱ ወይም ደግሞ ያለው መልካም ግንኙነት እኔ እንደውም በተቃራኒው አማኞች ትክክለኛ የሆኑ የሃይማኖት ሰዎች ለመንግስት አለመቅረባቸው ንቅፋቱ ይየማሰው ፖለቲከኞቹ ነው ዛማራሩ ላይ ኃላፊነቱን ይዘው ይመሩት ይያልኩ አይደለም። መንግስትን ተው የሚሉትና የሚያሳዩት የሚገሰጹት ግን መኖር መቻል አለባቸው። ሁሉም በዚህ በመንግስት ተቋም ውስጥ ያሉት ሚኒስትሮች የሚያገር መሪዎች እምነት ያላቸው ሰዎች ናቸው። እምነታቸውና እነሱ ግን በትክክል እየተገለጻለም ትናንት ሰዎች በእምነታቸው የሚሸማቀቁበት ማነት ነው እኮ። አንድ ፖለቲከኛ መድረክ ላይ ሆኖ የሆነ ሚኒስተር ሆኖ ወጥቶ ሶላት መስገድ ይፈራል። በቃ ስርዓቱን በወቅቱ በስርዓቱ ምነቱን ይፈጽማል። ከዛው ተው ደግሞ ህዝብን ሲያገለግል ደግሞ እንደ ሀገር እንደ ማህበረሰብ ኃላፊነቱ ያዘውን ኃላፊነት ተጠያቂነት ዙ ያገለግላል። ወደ ሰዎች ወደ መበደል እንዳይሄዱ መገሰጽ መንከራ ተገባቸው ሰው ያስፈልጋቸዋል። እንኳን አይደለም ዛሬ እኛ ሀገር ላይ አሁን ይሄ የዲሞክራሲውን እንት ያለ የለትና የተረጋገጠው ስለ እና አሜሪካ በሚኒስተር ደረጃ የሃይማኖት ጉዳይ አማካሪዎች አሏቸው ፕሬዝዳንቶቹ ዛሬም ድረስ እና ቀደም ቶቹም አሁን የሚያሉት የሃይማኖት ጉዳይ አማካሪዎች በሚኒስተር ደረጃ
بمتمريو هاجر لاي سلم متمرتشو امنتوش من النت هاوكش مرتاحشو من انه من اللي كبر لاتش الجبال من ناس كفاتشو من ناس دستشو بلاش هاوكش ينص مبت على ما كبرشنا سلم نص على ما وكشنا لا متشنكش انجانش مستيك ميجبا يا مون يا اللي ادرك مشلو دمو امنتو يا لوسوش ناتشو بكل درجه كلن امنت ميوكلو سوش لمنجست قربو هنا منجستن بتكلنيو مسمر امنتو هينو كللو هينو هينو سرعات بلا اساوكو ما درج على لبتن يل لبتن نجار ممكرنا مركام عندي سرعة فات عندي كلا كل معزز إن ممكر على لباتش ونجي مراك على لباتش وبيا لاسم تكلم يا منو بيا لاسم مدة ولا لك إندينور كن يمينش مدة ولا لك إندينور دلت سبعة لملكو أقل جاي هنا سو ثمانية هنا سو لا جروسي صار لي سرعة أكل لذي قط منور ونجار منور مشال يا كل هنا يا نور تيك ميجب منو تشي جرا دلهم يسوي تشي جرا كده من دالكوش أما يا مهبر سب إن مر بالله مريت لاجن يا نوين يا مقلش إني تبي بس يا ما إني ترات اللي بنم يترات ترات نعلب بنم هم بيتهم نتوش أما مش تشتى ونت أمنتو بمجازاتو ما نتوستنا ووي بلاش تي كذا بتكارانينو يا ما سايا يا كل هنا بستكر لما نجست ما كربات شوية كمارنجي جودال بيالاسم لما نجست ما كربات شو لما نتاش شو لما مهبر سب شو يا جزالنجي جودال البيال السبب جن كل نجار سرعتهم بتبقى مهم مش على اللبة ميلو لسه مربت الجبال لهم.